የእግዚአብሔር ሰው የሞተ ብላቴና በሕይወት ተነስቷል። ለጌታ ለኢየሱስ ለሞተው ላስነሳ ሰው የኔ ጌታ። እሺ እህታችን ሰላም ትባላለች። የመጣችው ከአዳማ ነው። የዛሬ ወር እሁድ ዕለት ሕፃኑ ልጅ ሞቶባት ይዛ መጣች። እዚህ ቤት እዚያው እዛ ጋር ተቀምጣ ነበረ። የትንቢትና የእግዚአብሔር ቃል ትምህርት ቀን ነበር። ሕፃኑን ይዛ መጣች። ምንድነው? ሕፃኑ ኦልሬዲ ሞቷል። ከዛ ቃል አውጥተ ጸለይክ፣ በኢየሱስ ስም ነገሩ ተስተካክሏል አልክ። ልክ ከዚህ ስትወጣ ሕፃኑ ጡት መጥባት ጀመረ። ለጌታ ለኢየሱስ። እግዚአብሔር በዚህ ሳምንት ፊት ለፊት ያለው ዋና ዋና ነገር ይስጣችሁ። እግዚአብሔርን አመስግኑልኝ። ሁላችሁም ተነሱና ቆማችሁ መጀመሪያ 2015 ላይ በህልሜ ነብስን ነብዩ መስፍንን አየሁትና መጣውኝ እዚህ ማለት ነው። ከዛ መጥቼ በወሩ ወደ ውስጥ ልጅ ቀረ ማለት ነው። ከዛ በኋላ እስከ 9 ወር በሰላም ስከታተል ነበረ። ከዛ ወለድኩኝ። ከዛ በሁለት ወሩ ታመመብኝ ማለት ምላሱን ያወጣል ምናምን፣ አንዳንዴ ይንቀጠቀጥብኛል። ከዛ የወለድኩት ኃይለ ማርያም ነው። ከዛ የጄ ሳሳየው ኤመርጀንሲ አስተኙትና የሚጥል በሽታ እንቅርት እና ደግሞ አይምሮ ላይ ችግር አለ አሉ። ከዛ በኢየሱስም አይሆንም ጌታ በቃ ነው የሰጠኝ ብዬ ዶክተሩን ተከራከርኩት። ከዛ ዝም በይ ምድረ ምትዩ ምናምን አለኝና ተቆጣኝ። እሺ ብዬ 4 ቀን መድኃኒት ወሰደ። ከዛ በአምስተኛው ቀን 9 ሰዓት ላይ ማለት ነው ለነገ አምስተኛ ቀኑ ነው ሌላ መድኃኒት ጀምራል ይተኛል ብሎ የሆነ አልጋ ያዥ ብር ክፈይ ምናምን ሲለኝ አልከፍልም ወጣለሁ ስለ አትወጪም አለ። ከዛ ተመልሰሽ አትመጪም ፈርመሽ ነው የምትሄጂው አለ። እሺ ብዬ ዛሬ ግን ማደር የለብኝም አውጡኝ አልኳቸው። ከዛ አትወጪም ብሎ ተከራከረኝ። ከዛ እኔ ወጣለሁ እኔ ጣፍቼም ቢሆን ወጣለሁ ዛሬ ከዚህ ሆስፒታል እና ልቀቀኝ እየመሸ ነው አልኩት። ከዛ እሺ ብሎ ተነጋገሩበት ምናምን። ከዛ ቸርች ይዛ ሁለቴ ነው ምናምን እያሉ ያወራሉ። ከዛ አዎ በቃ ልቀቀኝ ይመሽብኛል አልኩት። እኔ እዛ አዳማ ነው ቤቴ። ከዛ ገባሁኝ ፈርሜ፣ ባለቤቴን ፈርመ እኔም ፈረምኩኝ ገባን። ከዛ አርብ ነው የገባሁት። ቅዳሜ ቀን አመመው በጣም አመመው። ከዛ ይንቀጠቀጣል በቃ ሌሊቱን ሙሉ ሲንቀጠቀጥ አደረ። ጎረቤት ይመጣል በቃ በጣም አዝኖ ነው የሚወጡት። እኔ ማለቅሳለሁ፣ ግን አንድ ነገር አለ ውስጤ ማለት ነው። አልዓዛርም በሶስተኛው ቀን ተነስቶ የለ ቢሞት እንኳን ቸርች ሄዶ ይሙት የሚለው ውስጤ አለ። ከዛ ቅዳሜ ዕለት 10 ሰዓት ላይ ልጁ በቃ የለም። ከዛ መጡ ሌሊት በቃ ሲመላለሱ ነው እያዩ ይሄዳሉ ሌሊት ማለት ነው። ከዛ 11 ሰዓት ላይ በጣም ዝናብ ነበረ ወጣውኝና መጣው ወደዚህ። ከዛ መኪና ውስጥ አንዱ አይታኝ መንገድ ላይ ነው እንዲያረፈብሽ ስትለኝ አልሞተም አልኳት። ከዛ እኔ ቤቢ ጃለውኝና ቤቢ በቃ መሞቱ ነው ማለት ነው አይሞትም ይለኛል ልጁ የ10 ዓመት ልጅ ነው። ከዛ መጣን እዛ ጋ ነው ቁጭ አልኩት። የሆነ ትንትዬ ነፍስ እስች ጋ አለችው ትንትዬ አይጠባም ሁለት ቀን ሆኖታ። ከዛ በኋላ ነቢይ ሲገባ ትንሽ የሆነ ድምፅ ማሰማት ጀመረ። በቃ ልቡ ብር ብር ማለት ጀመረ። ከዛ በኋላ ይዞ መጣ ወደዚህ ሊሞት ሲል ማለት ነው። እንዲ ምን ሊሆን ነው ብዬ አገልጋዮቹንም ጠራውኝ። እዛ ጋ አዩት። እዛ በቃ እባክህ ልጄ ሊሞትብኝ ነው፣ ቢያንስ ነቢይ እንኳን እንደው ቃል ያውጣበት ብዬ ይዤው መጣውኝ። ከዛ እዚህ ጋ ይዞ መጥቼ የተበላሸ ነገር ተስተካከል ሲል እየተንቀጠቀጠ ነበረ። እዛኔ መንቀጥቀጥ ምናምን አመጣ። ከዛ እዛው ተመልሼ ሄጄ በቃ ጡት አፉን ከፈተልኝ አፉን ሊጠባ እግዚአብሔር ይመስገን። ከዛ አፉን ከፈተ። ከዛ ሰጠውት ጡት ሰጠውት። መሳብ አቃተው ደክሞታል። ውሃ አጠጣውት።
ከዛ ወጣንና ሻይን እንጠጣብለን ሰጣውቲን ጣባ ልጅው ጣባ ከዛ ቤቢ ጣባኩ ምናምን ስለው አይሞትም እኮ ድሮም ከዛ አይኑን ገለጠ አይኑን አልገለጠም ነበር እግዚአብሔር እውነት እግዚአብሔር አምናችሁ ከመጣችሁ እግዚአብሔር ይችላል እግዚአብሔር መልካም ነው እኛ ሲጀመር በእግዚአብሔር እንኳን ጴንጤ ሆንሽን ያሉኝ አከራዮች እውነት ኦርቶዶክስ ናት የቆረበሽ ናት እውነት አንቺ ያመንሹ ጌታ አላሳፈረሽም ነው ያለችኝ ህዝብ እንዳለ ሰፈሩስ ተነጋገረ በቃ ምን አይነት ጌታ ነው ምንድን ነው የምታመልከው እስከሚባል ማለት ነው እግዚአብሔር መልካም አባት ነው እውነት ለእኔ የደረሰ ሊመስላችሁ ይችላል የዘገየ ግን ሁላችሁንም ነክቷል እግዚአብሔር አሜን እግዚአብሔር መልካም ለጌታ ለኢየሱስ የሞትን ጣር አጥፍቶ ለተነሳ እጃችሁ ከፍ አርጉና የኔ ነገር አልሞተም በሉ የኔ ነገር በህይወት አለ ተኝቷል እንጂ አልሞተም አሁን ልጅሽ ነቅቶ ሰላም ሆኗል ሰላም ነው ይጣባል ቀኝ እጆች ከፍ ይበሉና እግዚአብሔር በቃሲ ያበቃ ያ የልቅሶ ጊዜ ይርሳል ፈተናዬ መቼኝ አብሮይ እኔ ጋር ይከተላል እግዚአብሔር በቃሲ ያበቃ አንድ ሰው ኢየሱስ ይበለኝስ ይዋሃ ለዚህ ልጅ መድኃኒት ይሆን አንጎሉ ይስተካከል እጅ እግሩ ይስተካከል ልብ ምቱ ይስተካከል ፈውሱ ይጽና ይደግ ይራመድ ጤነኛ ይሆን ጤነኛ ይሆን ጤነኛ ይሆን አሜን